በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ፍጹም ፍቅሩን በጎነቱን ምህረቱን ያገነነላችሁ የአብ የወልድ የመንፈስ ቅዱስ ልጆች ቸርነቱን ያያችሁ በአብ ልጅ በኢየሱስ ክርስቶስ ዘላለም ሕይወት ያገኛችሁ በመድኃኒታችን በኢየሱስ ክርስቶስ የአብ ልጆች የተባላችሁ በመንፈስ ቅዱስ ብርሃን ሕይወታችሁን ሰማያዊ ርስታችሁን የተመለከታችሁ እግዚአብሔር ልጆች ሁላችሁ ደምን ቆያችሁ። ሁሉን የሚችል አምላክ መድኃኒት ስሙ ለዘላለም የተወደሰ የተመሰገነ የተወደደ ይሁን። እግዚአብሔር ልጆች እግዚአብሔር ዛሬ በሕይወታችን ትልቁን መንፈሳዊ ፍሬ ተኩር ብለን እንድንመለከት ሊናገረን ነው የሚወደው። በዕብራውያን መልእክት ምዕራፍ 6:11 ላይ በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ይላል። እምነትና ተስፋ ትዕግስት እነዚህ በጣም የተሰናሰሉ የተያዙ በአንድ በቆመ በአንድ ትልቅ ቁመና ውስጥ ሶስት እግሮች ናቸው። እምነት፣ ተስፋና ትዕግስት። በተለይ ሁላችንም በሕይወታችን ተስፋ የምናደርገው ነገር ይኖረናል። መዝገባችን ውስጥ ልባችን ውስጥ እግዚአብሔርን ተስፋ አድርገን በእሱ ላይ ባለን እምነት እንዴ ይሆንልኛል እንቀበላለሁ እንላለን። አንዳንዶቻችን ደግሞ ቀደም ብሎ እግዚአብሔር ተስፋውን ይጠቁመናል፣ ይነግረናል። ይህን ትቀበላላችሁ፣ ይህን አድርግላችኋለሁ የሚለን ተስፋን የሰጠን በተለያየ መንገድ ቃለውን ተናግሮ ልባችንን በተስፋ የደገፈልን ሰዎች፣ በተለይ እግዚአብሔርን ቃል ድምፅ የምትሰሙ መንፈሳዊ ምእመናን ታውቃላችሁ፣ እንዲህ አይነት ተስፋ ይገባልንና ግን ነገሩ እንደምናስበው ደግሞ ፈጥኖ ላይመጣ ወይም ላይሆን ይችላል። ይሄ ልክ የያዕቆብ ልጅ ዮሴፍን የሚመስል ነው። ዮሴፍ በመጀመሪያ በልጅነቱ ወንድሞቹ ሲሰግዱለት እንደተመለከተ ተነስቶ ቆሞ በወንድሞቹ እና በአባቱ ፊት መናገሩን ታውቃላችሁ። ይሄ እግዚአብሔር ወደፊት የሚጠብቀውን ትልቅ የክብር ስፍራ ለዚህ ትንሽ ልጅ እየጠቆመ እያሳየ ነበር። ይሄ እንግዲህ ተስፋ ነው። እና ይህንን ተስፋ አባትየው ተመልክቶ ምን ይሆን እያለ በልቡ ይገረም ነበረ። ወንድሞቹ ግን በተቃራኒው ይህንን ትልቅ ህልም ተራርገው አልቆጠሩትም። እሱ በእኛ ላይ ሊነግስብን ነው በማለት በተለየ ሁኔታ ሰይጣን ልባቸውን በእሱ ላይ እንዳከፋ እንመለከታለን። አሁን የሰው ልጅ ተስፋ መሆን የሚችለው የተፈተነ ሲመጣ ነው። ተስፋ ይዘገያል። ተስፋ በአንዴ አይጨበጥም። ተስፋ በአንዴ የማይወረስም። በጣም ቀላል ነገር አይደለም ተስፋ። እንደውም የጳውሎስ መልእክት ላይ ገላትያ ምዕራፍ 5:2 ላይ ከፍሬዎች ፍሬ ናቸው ብሎ ከገለጻቸው ከመንፈስ ቅዱስ ፍሬዎች አንዱ ተስፋ ነው። ፍሬ ከተባለ እንግዲህ ጊዜ ይፈጃል ማለት ነው። ከችግኝ ከታች ከቁጥቋጦ ጀምሮ ከመዘራት ጀምሮ አብቦ ቅጠል አውጥቶ አበባ አውጥቶ ወራት ዓመታት ፈጅቶ አንዳንድ ዛፍ ዓመታት ይፈጃል ፍሬ ለማፍራት። ከዛ በኋላ ነው ፍሬውን ማግኘት የሚቻለው። እና ፍሬ ጊዜ የሚሄድ የጊዜ ሂደት ብዙ ልፋትና ትዕግስት የሚፈልግ ነገር ነው ታውቃላችሁ። እና ተስፋን ፍሬ ነው ብሎ ሐዋርያው ጳውሎስ ያስቀመጠው በአንድ ጊዜ የምንጨብጠው ስለ አይደለ ነው። ዮሴፍ የተመለከተው ህልምና በተመለከተው ህልምና በሆነው ሁኔታ መካከል በትንሹ የ30 ዓመት የጊዜ ልዩነት ነበረ። ይልቁንም የዮሴፍ ተስፋ ወደ ጨለማ፣ ወደ ቁልቁለት፣ ወደ አረንቋ እየሄደ ዮሴፍ ቅዠታም እንጂ አላሚ ሰው የማይመስል እስኪመስል ድረስ ሆኖ ነበር። ታውቃላችሁ፣ ወንድሞቹ ወስደው ጉድጓድ ውስጥ ከተቱት፣ ገደሉት ማለት ነው። አውሬ ብላው
ሚያወጣው ሳይኖር ዛው በቃ ሞቶ ይቀርብለው ነበር። በኋላ እንደገና አንደኛ ወንድሙ ልቡ ሲያዝን ጉርጓድ እናውጣውና እንሽጣው ገንዘብ እናገኝበት አለ። ከጉርጓድ ከወጣ በኋላ ወጣው ብሎ ሲደላደል እንደገና ደግሞ እስማኤላውያን የሰው ይባላ ነጋዴዎች ሲመጡ ሸጣውት ገንዘብ ተቀብለው እስማኤላውያን የማይታወቁ ህዝቦች ለዚህ ቤተሰብ ለዚህ ለያዕቆብ ቤተሰብ ሩቅ የሆኑ ሰዎች ገስተውት ሄዱ ማለት ነው። እንግዲህ እግዚአብሔር የተናገረው ጌታ እንደሚሆን ነው፣ እየሆነ ያለው ግን ባሪያ ነው የሚሆነው። አንዳንዴ ግራ ገብቷችሁ አያውቅም? እግዚአብሔር የሚናገራችሁ ነገርና የሆነው ያለው ነገር ተለያይቷችሁ አያውቅም? የሚሄድበት አቅጣጫ የተስፋ አቅጣጫ ተቃራኒ ሁሉ ይመስላል። ምን ማለት ነው? እኔ እሱን ያመንኩት ድሮ ነው፣ እኔ እሱን ያመንኩት በዚህ ዓመት ጊዜ ነው፣ ግን ህይወቴ እየሄደ ያለው ወደ ተስፋው ሳይሆን ወደ ጨለማው ጉድጓድ ውስጥ ነው የሚሉ ሰዎች፣ አንዳንዶቹም በጣም የደከማቸው ተስፋ የቆረጡ ሰዎች፣ አንዳንዶቹ እግዚአብሔርን ትተው የወጡም ሰዎች አሉ። ምክንያቱም ጉዞ ትዕግስት ይፈልጋል። ቅድም እንደተነበበልን በእምነትና በትዕግስት ነው የተስፋው ቃል የሚወረሰው። ትዕግስት ማለት በጣም ይነቀነቃል፣ ይጎተታል ወደኋላ። ከእግዚአብሔር እንቀበላለን ለምናስበው ነገር የበለጠ ወደኋላ እየሸሸ ይመጣል እና ብዙ ጊዜ ይፈጃል፣ የሆነ ጊዜ ይፈጃል። ብቻ ሁላችንም በራሳችን በተቀጠረልን ቀን ለአንዳንዱ 5 ዓመት፣ ለአንዳንዱ 3 ዓመት፣ ለአንዳንዱ 30 ዓመት ሊሆን ይችላል እግዚአብሔር ባሰበልን ቀን። የዮሴፍ ቀን ግን በጣም ረዥም ነበር። ወስደው ጲጢፋራ ለሚባል ሰው እንደሸጡት እና ጲጢፋራም እንደገዛው እና ባሪያ እንዳደረገው ይነግረናል። ይሄ ታማኝ ወጣት፣ እግዚአብሔርን የሚያምን ወጣት ባሪያ ቢሆንም በእግዚአብሔር ላይ የነበረው እምነቱ ግን አልተቀየረም ነበር። ምክንያቱም ሚስቱ ናንተኛ ስትለው በእግዚአብሔር ፊት ክፉ አልሰራም በማለት ሃይማኖቱ በቀን እለት እለት እየጋለ እያደገ እንጂ እየደከመ እንዳልመጣ፣ ተስፋውን በትዕግስት ለመውረስ የተዘጋጀ ንቁ እንጂ ዳተኛ ሰው እንዳልሆነ ያሳየን ነበር ዮሴፍ። እና ተስፋው ወደ ኋላ ቢጎትተው የተጎተተ ቢታየውም ተስፋውን የሰጠውን እግዚአብሔርን ግን ከማመን ግን ዮሴፍ አልደከመም። እንደውም ዋጋ እየከፈለ ነው እግዚአብሔርን ያመነው። ማንም ሰው እንዲህ አይነት እድል ሲያገኝ በተለያዩ ስጋዊ መንገዶች ይጠቀማል። ወይም ከሴትየዋ ጋር ተኝቶ ከሴትየዋ ከሚያገኘው ሽርፍራፊ ገንዘብ ህልሜ በዛ የተረጉ ይሆናል ብሎ ይታለል ይሆናል። አልታለለም። ወይም ደግሞ ሴትየዋ ስትከሰው በሐሰት ተከስሻለሁ ብሎ ብሎ በአደባባይ አላወረዳትም። እንደገና የበለጠ እጆቹ ታስረው ወደ ግብፅ ወህኒ ቤት ነው የወረደው። ወደ ንግስና ወደ የሚሰገድለት የሚከበር ወንድሞቹ የሚሰግዱለት ፀሐይ ወደ መሆን ሳይሆን የበለጠ በግፍ ወደ ታሰረ ሰኛ ምስኪን የተገፋ ስደተኛ መጻተኛ ሰው ነው የተቀየሩ። ዛሬ በሳውዲ አረቢያ በተለያዩ ሀገሮች ብዙ ኢትዮጵያውያን ወጣቶች፣ ኤርትራውያን ወጣቶች ታስረዋሉ። አገሬን ቀይሬ ሰርች ቤተሰቦችን ቀይሬ ብለው ሄደው እስር ቤት ታጉረው ጠቁረው የሚኖሩ ብዙ ወጣቶች አሉ። እነሱ ልብ ውስጥ አሁን ይሄ እምነት ይኖር እንደሆን አላቅም። ዮሴፍ እንደዚህ ነው የሆነው። 13 ዓመት ሙሉ እስር ቤት ውስጥ ተቀመጠ። ግን በእርግጥም ሰዎች የሚገዙለት ሰው ደግሞ ነበር። ጲጢፋራ ቤት ሲገባ ሰውየው በጣም ወደደው። እንደውም በቤቱ ሁሉ ላይ ኃላፊ አድርጎ ሾመው። ከእሱ የተነሳ ቤቱ እንደተባረከ ይገባው ነበር። እግዚአብሔር ያለ ምልክት አይተወንም። እንኳን እኛ ልጆቹን ቃየልን እንኳን ምልክት አድርጎበታል እንዳይገሉት። እንኳን እኛ ልጆቹን ምልክት አለን። አንዳንድ ጊዜ ክፉ እንዳያገኘን፣ እኛ እንደምናስበው እንዳይደርስብን፣ ተስፋ እንዳንቆርጥ፣ ልባችን ዝሎ ወድቀን እንዳንቀር የልብ ድጋፍ ደግሞ ይሰጠናል። ዮሴፍ በጲጥፋራ ቤት መወደዱ እንዲጽናና ያደረገው ነበር። ጲጥፋራ ሚስት ብታሳስረው እንደገና እስር ቤት ደግሞ የእስር ቤቱ አለቃ ዮሴፍን ወደደ። የእስረኞች ሁሉ አለቃ አረገው። ገዥነትን በእስር ቤት ይለማመድ ጀመር። ሰውን የመምራት ሙያውን በእስረኞች ላይ ይለማመድ ጀመር። እንግዲህ የሰው ልጅ ተስፋ ወደ ብርሃን እንደ ንጋት ብርሃን እየደመቀ መምጣት ሲገባው እየጨለመ የሚመጣበት አካሄድ አለ አንዳንድ ጊዜ።
ያ ማለት ግን የማይፈጸም ተስፋ ነው ማለት ግን አይደለም። በህይወታችን እንዴት እንደምንድኛ እናቃለን? ለጋሚሶቻችን ነገሮች በጣም ይከናወንልን ሰዎች አለ። ይሄ መዝሙር አንድ ላይ እንደተጻፈው አይነት ሰው በእግዚአብሔር ህግና ቃል ደስ የሚላቸው ነገሮች የሚከናወኑላቸው ሰዎች አሉ። ደግሞ ነገሮች በብዙ ትግልና ሰልፍ ውስጥ ደግሞ ያለፉ የሚከናወኑላቸውም ሰዎች አሉ። ይሄን የምትሰሙ ሰዎች የእናንተ የህይወት እጣ ፈንታ ወይም መንገድ እንዴት እንደሆነ እናንተ ብቻ ናችሁ የምታውቁት። ግን ዮሴፍ የከበረ ተስፋ ነበረ የተሰጠው። ወንድሞች የሚሰግዱለት ሰው ነበር። ትልቅ ጸሐይ ነበር የሚሆን እና ትልቅ ጸሐይ መሆን ትልቅ ቦታ መድረስ ደግሞ በቀላሉ አይገኝም። ከእግዚአብሔር መሆኑ እንዲገባን ከኛ እንዳልሆነ እንዲገባን በዙሪያችን ካሉ ሰዎች እንዳልሆነ እንዲገባን በዙሪያችን ያሉ ሰዎች እንዲከዱን የምንወዳቸው ሰዎች ጥለውን እንዲሄዱ የኛ ጉልበትና ኃይል እንዲደከም አድርጎ ድቅቅ ካረገን በኋላ ነው እግዚአብሔር ተስፋውን የሚሰጠን። በተለይ በሰው ተከበን የምንኖር ሰዎች ገና ከሰው ተከሽታ ያልወረደን በአይምሮ ጻናት የሆንን ሰዎች የህሊና ዳተኝነት ያለብን ሰዎች ቶሎ አንድ ነገር ሲፈርስብን ሚከፋን ከእግዚአብሔር ጋር ለመቀቀት እንደዮ ሚስት የምንነሳ ሰዎች ተስፋችንን በቀላሉ አንወርስም። የዮ ሚስት እኮ ለዮ ቤት የመጣው ፈተና ብቻ ሳይሆን በረከትም ተካፋይ ነበረች። ግን አልተካፈለች። እግዚአብሔርን ሰድባ ሞት ብላ ባሏን ፈታ ጥላ ነው ሄደችው። የዮ መከራ ባለፈ ጊዜ ዮ ተመልሶ በክብር ሲቀመጥ ሌላ ሴት መጣው ቤት ውስጥ የተቀመጠችው የነገሰችው የመጀመሪያይቱ ሴት ስፍራዋን ለቀቀች፣ ደከመች፣ ህይወቷ ዛለ። ነገር የማይቀየር መሰላት። በእውነት ነው የምላችሁ እግዚአብሔር ልጆች ቤተሰቦች ቀን የማይቀየር እየመሰለን ከወንበራችን ተነስተን እንዳንሄድ መቸገር ካልቀረ ተቀምጠን ታምነን እንቸገር፣ መጉደል ካልቀረ መፈተን ካልቀረ ወንበራችን ላይ ተቀምጠን በፊቱ በእምነታችን በማህተማችን ሆነን እግዚአብሔር ከኛ ጋር አለ ብለን ጨክነን እንፈተን ግድ የለም። የትም ሄደን ምንም ካላገኘን ለምንድን ነው ከወንበራችን ላይ የምንነሳው? እያችሁ ተስፋው እየተፈተነ ነው የሚሰራው የተፈተነ ነው የሚሰራው። እግዚአብሔር ልጆች በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች ሰነፎች እንዳትሆኑ አደራ እግዚአብሔር ልጆች። እና በዚህ አይነት የህይወት መንገድ ቁልቁለት ላይ የወረደ ዮሴፍ በርግጥም እግዚአብሔር ላይ ነበር እምነቱ። እግዚአብሔር ቀና መጣ ህልም ተርጓሚ አድርጎ ወደ ትልቁ በዘመኑ ወደ ነበረው ገናና ንጉስ ወደ ፈርዖን ተወሰደ። በተረጎመ ሁሉ ምክንያት እንደገና የግብጽ ሁሉ የምግብ ሁሉ አላፊና አዛዥ ከፈርዖን ቀጥሎ ሁለተኛ ሰው ሆኖ የአስረኛና ባሪያ የነበረ ሰው ጌታ ሆኖ ቁጭ አለ። ዝም ብሎ ግን ጌታ አልሆነ። ዝም ብሎ ጌታ አልሆነ። ዝም ብሎ በህይወት ላይ መንገስ የለም። እግዚአብሔር እንደዛ ዳዊት እንደተናገረው በሸለቆ ውስጥ አንድ ቦታ ወስኖ ህግን የሚያስተምር መምህር ነው እግዚአብሔር። ዝም ብሎ ልጆችን የሚያሳድግ አምላክ አይደለም። ልጆቹን በሳት የሚሰራ በሳት የሚቀመም ምርጥ አድርጎ የሚሰራ ነው እግዚአብሔር። ዛሬ አባት አብርሃምን ስናስበው ነው የዋል ነው ከስላሴ ጋር ከእግዚአብሔር ጋር ታሪኩን ስናነሳ ነው እግዚአብሔር በህይወቱ የቀመመው በሳት የቀመመው ሰው ነው። በቀላሉ ተስፋውን አልወረሰ። ብዙ ነገሮችን ዋጋ አስከፍሎታል። ምክንያቱም ተስፋ ተፈትኖ ነው ትልቅ ፍሬ የሚሆነው። ተስፋ ፍሬ ነው። ሜዳ ላይ ወድቆ የምናገኘው ትንሽ ጠጠር አይደለም። ተስፋ ፍሬ ነው። ጊዜና መወዛወዝ መፈተን አለው። ፍሬ የሚያፈሩ ዛፎች ማዕበልና ንፋስ ሁልጊዜ ያወዛውዛቸዋል። ዝናብ ይዘንብባቸዋል፣ ፀሐይ ወድቅባቸዋል፣ ንፋስ ያንን ሁሉ አልፈው ነው እነዛ ዛፎች ፍሬ የሚያፈሩት። እግዚአብሔር ልጆችና በህይወታችን ወደዛ ደረጃ እንደምደርስ እያሰብን መታገስ፣ መበርታት፣ መጠንከር ይገባናል። ተስፋችንን መውረሳችን አይቀርም። እግዚአብሔር ታማኝ ነው። ግን የምንፈተንበት የምንሄድበት መንገድ ጨለማ ቢመስልም ግን እንደ ንጋት ብርሃን መፍካቱ መድመቁ እንደማይቀር ማወቅ አለብን። እግዚአብሔር ይባርካችሁ። ሰማኑን በልባችን ማተም ያኑር።
መንፈስ ቅዱስ ቤታችሁን ልባችሁን የወሰነታችሁን ያብራ የእግዚአብሔር ቸርነት የሚቤታችን በረከት የመላእክት ጥበቃ አብሮን ይሁን ቀሲስ አሸናፊ ነኝ ሰላም Thank you.